ሰላም ዲናቹ ውዲ ሰፍሪ ሚዲያ ተከታታዮቻችን በዛሬው ፕሮግራማችን አርቲስትና አክቲቪስት ታማኝ በየነ ከቢቢሲ ጋር ያደረገውን ቃለ መጠይቅ ምን እንደሚመስልና ለተሰነዘሩለት ጠንካራ ጥያቄዎች የሰጣቸውን ምላሽ ይዘንላችሁ ቀርበናል። እስከመጨረሻው እንድትከታተሉንም እንጋብዛችኋለን። ታማኝ በየነ ዘርፈ ብዙ የኪነ ጥበብ ባለሙያ፣ የሰባዊ መብት ተሟጋች፣ ፖለቲከኛ፣ የቴሌቪዥን ፕሮግራም አዘጋጅና አቅራቢ ኮሜዲያን እንደሆነ ይነገርለታል። ታማኝ በአገሪቱ በነበረው የፖለቲካ ሁኔታ በስደት ወደ አሜሪካ ቀንቶ ለበርካታ አመታት የመንግስት አስተዳደርን ሲተች ሲቃወምም ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከ22 አመታት የስደት ኑሮ በኋላ ታማኝ የአገሩን ምድር መርገጡ ይታወሳል። ለውጡን ለመደገፍም የተለያዩ እንቅስቃሴዎችን ያደርጋል። በቅርቡ አዲስ አበባ ላይ የኢሬቻ በዓል ሲከበር የኦሮሚያ ክልል ምክትል ፕሬዝዳንት ያደረጉትን ንግግር ተከትሎ አርቲስት ታማኝ በየነ በፌስቡክ ገጹ ላይ ባሰፈረው ሐሳብ የተነሳ የበርካቶች መነጋገሪያ ሆኖ ሰንብቷል። አንዳንዶች ተደምሮ ነበር ተቀነሰ የሚሉ አስተያየቶችንም ሰንዝሯል። በቢቢሲም ይህንንና ሌሎች የአገሪቱ ወቅታዊ ፖለቲካን አስመልክቶ ከታማኝ በየነ ጋር ቆይታ አድርጓል። ቢቢሲ በመጀመሪያው ጥያቄ ሰዎች ፖለቲከኛ፣ የሰብአዊ መብት ተሟጋች፣ ጋዜጠኛ፣ አርቲስት ይሏል፣ አንተ ራስን የምታስቀምጠው የትኛው ላይ ነው ይሏል። እኔ መቼም ራሴን የምገልጸው በኪነ ጥበብ ውስጥ ነው፣ ግን ሁኔታዎች ገፋ ገፋና ወደ ፖለቲካ መድረኩ አመጡኝ እንጂ የህይወት መነሻዬም ገና የ7 የ8 ዓመት ልጅ ሆኜ ነበር ሙዚቃ ህይወቴ ነበር። በእርግጥ ከ1997 ዓ.ም በኋላ ከኪነ ጥበቡ እየራኩ ሄድኩ እንጂ አሁንም ራሴን የማየው የጥበቡ ሰው አድርጌ ነው። በእርግጥ ሰዎች የሰጡኝ የተለያዩ ማዕረጎች አሉ፣ ግን ራሴን እንደዛ አድርጌ አልገልጸውም። ወደ ኢትዮጵያ መጥተህ ከተመለስክ በኋላ ብዙም ድምፅ አልተሰማም። አሁን ምን እየሰራ ነው? እንደዚህ አይነት ጥያቄ በማህበራዊ ሚዲያ ሆነ በግል ብዙ ጊዜ ይመጣልኛል። 2 ጊዜ ነው ወደ ኢትዮጵያ የሄድኩት። የመጀመሪያው ወደ ሀገራችሁ ግቡ ሲባል ነው የሄድኩት። 27 ቀን ገደማ ነው የቆየሁት። ያንንም በተለያዩ አካባቢዎች እየተዘዋወርኩ ስራ ላይ ያሳለፍኩት። በዚህ ጊዜም የተፈጠሩ ችግሮች ነበሩ። ለምሳሌ የቡራዮ እርዳታ ለማሰባሰብ ጥረት አድርጌ ነው ወደ አሜሪካ የተመለስኩት። ተመልሼ አሜሪካ ከመጣሁ በኋላ ደግሞ የጌዲዮና ጉጂ ችግር ተፈጠረ። በዚህ ምክንያት እርዳታ ሳሰባስብም ነበር። እሱ እንዳለቀም ከአሜሪካው ግብረሰናይ ድርጅት ወርልድ ቪዥን ጋር በመሆን እርዳታውን ለማድረስ ተመለስኩኝ። እዚያም ሄጄ በተለያዩ አካባቢዎች ችግር ለደረሰባቸው ወገኖች እርዳታ ሳደርስ ነበር። የተለያዩ እንቅስቃሴዎች ላይም ነበርኩኝ። እንግዲህ ይህን አድርጌ የተመለስኩት ሰኔ መጀመሪያ ላይ ነው። ጠፋ የምባለውም ለአራት ወር ያህል ነው። ይህ አራት ወር ደግሞ በጣም ፈተና ውስጥ ነበር ያሳለፍኩት። በጣም በቅርቡ የማውቃቸው ዶክተር አምባቸው የሌሎቹንም በዚያው መልክ ህይወታቸውን ያጡት የአማራ ክልል ባለስልጣናቶች ሞት ለእኔ እንደ ሰው በጣም ከባድ ሀዘን ነበር። እንደዚህ አይነቱ ሁኔታ በአካባቢው የፈጠረውን የፖለቲካ ትርምስምስም ቀላል አልነበረም። ከዚያም እንደገና በኢሳት ጊዜያዊ ኃላፊነት ላይ ነበርኩና በውስጡ የተፈጠረውን ችግር ለማርገብ ብዙ ጥረት አድርጌ ነበር። ስመለስ ሁኔታዎች እንደጠበቅኳቸው አልሆኑም። በዚህ ምክንያት እንግዲህ ለመጀመሪያ ጊዜ ነው ዛሬ የምናገረው፣ ኃላፊነቴን ለቅቄ ወጥቻለሁ። በዚህ ምክንያት ተደራራቢ የሆኑ የመንፈስም ሆነ የስሜት መጎዳትም ደርሶብኛል። ምክንያቱም ያን ሚዲያ በእግሩ ካቆሙት ውስጥ አንዱ እኔ ነኝ። 6 ዓመቱ ሙሉ አንድም የእረፍት ቀን ቤቴ አሳልፌ አላውቅም። ልጆቼን በአግባቡ በእረፍት ቀንም አይቻቸው አላውቅም። ለ6 ዓመታት ዓለምን እየዞርኩ እየለመንኩ ያቋቋምኩት ድርጅቱ ፊቴ ላይ እንደዚህ አይነት ችግር ሲገጥመው በጣም ተጎድቼ ነበር። እናም ኃላፊነቴን ለቅቄያለሁ። በራስህ ፈቃድ ነው የለቀቀው? አዎ፣ በራሴ ፈቃድ ነው የለቀቅኩት። እንደማይሆን ሳውቅ መልቀቅ ነበረብኝ።
ሌላ ተጨማሪ ጉዳት ሌላ ጭቅጭቅ ሌላ ውዝግብ ላለመፍጠር ስል ነው በዝምታ እስካሁን ድረስ የቆየሁት። አገር ቤት ከመግባታችን በፊት በየጊዜው በአገሪቱ ፖለቲካ ላይ በኢሳት ላይ እየወጣሁ ሐሳቤን እገልጻለሁ፣ እከራከራለሁ፣ መረጃዎችንም አቀብላለሁ። በተጨማሪም በየቦታው ሄጄ በመናገራቸው ንግግሮች በየጊዜው ሐሳቤን ስለምገልጽ ያ በመቋረጡ ምክንያት ነው ብዙ ሰው ጠፋ የሚለው። እኔ አሁንም በአገሬ ጉዳይ ላይ አቅሜ የሚችለውን እያደረኩ ነው ያለሁት። ምንም የተደበኩበት ወይም የጠፋሁበት ምክንያት የለም። አሁንም ስለ አገሬ የሚሰማ ስሜት ይኖራል ብዬ አስባለሁ። ሐሳቤን የምገልጽበት መንገድ አጣው ብለህ ታስባለህ? አጣው ማለት አልችልም። ለምን አጣለሁ? ግን እንደ በፊቱ አየሽ፣ እዚያው ነው የምሰራው። አዳሬ ኑሮዬ ማለት ነው። የተፈጠሩ ሁኔታዎች በየቀኑ በእሳት ስለሚናገር ነው አጣው ለማለት አልችልም። ይህን ግን በሌላ በኩል እየሄድኩ እባካችሁ አነጋግሩኝ አልልም። እኔ መጻፍ አልችልም፣ ተፈጥሮዬም አይደለም፣ ስሜቴም አይገልጽልኝም። ግን በሚዲያ ደረጃ በዚህ ሐሳብ በዚህ ጉዳይ ያለኝን ማንም የለም። ስለዚህ በዚህ ምክንያት አልታየውም እንጂ በየቀኑ የሚለዋወጠው የኢትዮጵያ ፖለቲካ ተደብቄ አይደለም ያለሁት። አሁን ደግሞ አንዳንድ ችግሮች ሲፈጠሩ ተከፍቶ በነበረው በር እየገባው ለምን ይሄ ሆነ፣ እንዴት እንዲህ ሊሆን ቻለ የሚል ጥያቄ አቀርብ ነበር። እስካሁን እሱም አልተዘጋም ነበር ለማለት ነው። ከጠቅላይ ሚኒስትር አብይ አስተዳደር መምጣት በኋላ ያለውን የኢትዮጵያ የፖለቲካ ሁኔታ እንዴት ትመለከተዋለህ? እንግዲህ ለውጥ መጥቷል ብሎ ሁሉም ኢትዮጵያዊ ዜጋ የዛሬ ዓመቱን ሙቀት መለኪያ ባይኖረውም በእርቅና መቻቻል ያለፈውን በመተው ወደፊት ለመራመድ አብሮ ለመጓዝ የሚሉት ሐሳቦች ሁሉም ኢትዮጵያዊ ተቀብሎት ነበር ማለት ይችላል። ሁሉም የሚለው ባያስማማም እንኳን 90% ብንል ለእውነት የቀረበውን ይመስለኛል። ዶክተር አብይ ለዘመናት የሄዱበትን የመበቃቀል ስህተት በአዲስ መንፈስ በይቅርታ እንሻገር ሲል እንደ ማንኛውም ዜጋ እኔም ደስ ብሎኝ ይህን ሐሳብ ተቀብያለሁ። ይሄ እንግዲህ የሚሆነው ኢትዮጵያ የሄደችበትን የመከራ ዘመን በማሰብ አንድ ቦታ ላይ እንዘጋዋለን የሚል እምነት ስለነበረኝ ነው። አሁን ያሉትን ሁኔታዎች ስንመለከት በብሔር ተኮር ፖለቲካ ያሉ ኃይሎች ጫፍ እየወጡ ኢትዮጵያ የሚለውን የዜግነት ሐሳብ እየገፋ ዜጎች እንደ ልባቸው እንደ ዜጋ የሚኖሩበትን እያፈረሱ የመገፋፋትና የማፈናቀል እንዲህ አይነት ሁኔታዎች ተፈጥሯል። ይህ ሊታረም የሚችልበትን መንገድ እንደ አንድ ዜጋ በግል ሞክሬያለሁ። ሊሰሙኝ የሚችሉትን ባለስልጣናት ምን እያደረጋችሁ ነው ብዬ ጮህ ያለሁ። አዝናለሁ። ይህን ስናገር ግን ተስፋ ሰጪ አይደለም። ያሰብነው ጋር እየሄድን አይደለም። ለውጡ ሀዲዱን ስቷል ብዬ ለማመንም እገደዳለሁ አንዳንዴ። ስለዚህ ጠቅላይ ሚኒስትር አብይ ስልጣን ሲረከቡ የገቧቸውን ቃል እየፈጸሙ አይደለም ብለህ ነው የምታስበው? መሬት ላይ ባለው ሁኔታ አዎ። ምክንያቱም ዶክተር አብይ በኢትዮጵያ ውስጥ አዎንታዊ በተለይ የእናቶችን እንባ የሚጠርግ መንፈስና ሐሳብ ይዞ መጥቷል ብዬ ነበር የማምነው። የተቀበልኩትም እንደዛ ነው። አሁን ግን አክራሪ ብሔርተኞች የፈለጉትን የሚያደርጉባት፣ ዜጎች እንደ ዜጋ በነጻነት ሊንቀሳቀሱ የማይችሉበት ሁኔታ ላይ ሲደርሱ ዶክተር አብይ ያላቸውን ስልጣንና አቅም ተጠቅመው የማስቆም ስራ እየሰሩ አይደለም። ይህ ደግሞ አገሪቷን ወደ ከፋ ደረጃ ይገፋፋታል ብዬ አምናለሁ። ስለዚህ በእንደዚህ አይነት ምስቅልቅል ህይወት ውስጥ ነው ያለችው አገሪቷ። ትናንት በሙሉ ልብ ሁላችንም ለመደገፍ የቆምነው ያህል አሁን አብሮ ለመቆም አስቸጋሪ ሁኔታ እየተፈጠረ ነው። ጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ተሸላሚ በመሆናቸው ምን ተሰማ? ዶክተር አብይ የሰላም ኖቤል ሽልማት አሸናፊ ሆኑ ሲባል እኔም እንደ ዜጋ አገሬ በዚያ ክብር ላይ በመጣራቷ ደስ ብሎኛል፣ እንኳን ደስ አለዎትም ብያለሁ። 24 ሰዓት ባልሞላ ጊዜ ውስጥ ነው ደግሞ በዜግነት የሚንቀሳቀሱ ዜጎች
በሀገራችን እኩል ድምጽ የለንም ብለው ተቃውሞ ለማሰማት ሲንቀሳቀሱ ሲከለከሉና ሲታሰሩ በሌላ በኩል እርሳቸውን የሚደግፉ ደግሞ በይፋ ይሄ በፍጹም ሊያኗኑረን የሚችል አይደለም መስመር ስቷል ይላሉ። ዶክተር አብይ እንደገና ቁጭ ብለው አይተው አስበው ለውጡን በምን መልኩ ላካሂድ የሚለውን ከሁሉም የኢትዮጵያ ባለድርሻዎች ጋር መማከር ካልቻሉ በስተቀር ስለ ኢትዮጵያ ሁኔታ አሁን በተመለከተው መጥፎ እይታ ነው ያለኝ። ለውጡ አቅጣጫውን ሲስት ስለተመለከትክ የተለያዩ ጥረቶች እንዳደረክ ነግረኛል። ምን ድረስ ነው ጥረት ያደረከው? ይህን ነገር መናገር አይከብድም ብለሽ ነው? መቼም በጣም ጥር ያለው ብዬ አስባለሁ። እውነቴን ነው የምልሽ፣ ከእርሳቸው ጀምሮ ወደ ታች እስካሉት ባለስልጣናት ድረስ ምንድን ነው ይህ ነገር እያልኩ ጮህ ያለው። በሌላ በኩል ዝም አልክ የሚለው ሰው ቢኖርም ዝም ግን አላልኩም። በእያንዳንዱ ጉዳይ ላይ ለመናገር ሞክሬያለሁ። አንዳንዴ ተመቸኝም ብለን ሁኔታውን ስለፈቀደልንም በውጭ ስለምንኖርም በማህበራዊ ሚዲያ የምንሰጣቸው አስተያየቶች አልፈው ሄደው በሰው ህይወት ላይ ጉዳት ሊያደርሱ እንደሚችሉ የተረዳንም አይመስለኝም። እና ብዙ ውጥንቅጥ የጠፋበት አሰራር ነው ያለው። ይህ ደግሞ መታረም አለበት። በፍትህ ስርዓቱ ትናንት ያለቀስ ነው ያህል ዛሬም የ28 ቀን ቀጠሮ የ18 ቀን ቀጠሮ እየተባለ ዜጎች እንደዛ ሲሰቃዩ ማየት ከዚህ በኋላ እንዲቀጥል እኔ እድል አልሰጥም። ጠቅላይ ሚኒስትሩ ምን ማድረግ አለባቸው ነው የምትለው? በኢትዮጵያዊ መንፈስ እንደ አንድ ሀገር ዜጎች አብረን እንኖራለን። በመከባበር በመፈቃቀድ እና ቂምን በመተው ይህን መንፈስ ሲያነሱ በአብዛኛው የተቀበላቸው እኮ የዜግነት ፖለቲካን የሚደግፍ ወይም ደግሞ በኢትዮጵያዊነቱ የሚያምነው ኃይል ነው። ያን ኃይል ይዘው አገሪቷን መስመር ማስያዝ ነበረባቸው ብዬ ማምናለሁ። ያ ኃይል አሁን ተገፍቷል፣ ድምጽ የለውም። ለኢትዮጵያዊነት መብት መታገል የሚያስበው ኃይል የለም። አሁን በብሔር የተደራጁ ኃይሎች ናቸው እንደ ልብ የሚንቀሳቀሱት። ከእሱ ነው የሚጀምረው። ስለዚህ ኢትዮጵያዊ ኃይል ለእርሳቸው ትልቁ ኃይላቸው መሆን ነበረበት። እሱን የተዉት ነው የሚመስለኝ። በሂደት ይታረማሉ ብዬ የማስባቸው ነገሮች ነበሩ፣ ግን እየታረሙ ግን አይደለም። ሕገ መንግስቱስ ለምንድን ነው ድምፅ እንዲሰጥበት የማይደረገው? በዚህ አይነት ሕገ መንግስት ልንፈርስ በየቦታው ጠመንጃ መወልወል በተጀመረበት አገር እንደ አገር መቀጠል ግን አይቻልም። የህዝቡንም ድምፅ እየሰሙ አይመስለኝም። እየሰሙ ያሉት የብሔርተኞችን ነው። በመሆኑም በሕገ መንግስቱ እና ልዩ ኃይል በሚባለው ላይ ጠንከር ያለ አቋም ይዘው ካልወጡ በስተቀር በዚህ አይነት ሁኔታ ኢትዮጵያ የመምራት ነገር አደጋ ውስጥ ይገባል ብዬ ነው የማስበው። በዚህ ዓመት ደግሞ ምርጫ ይጠበቃል። አሁን ባለው የሀገሪቷ ፖለቲካ ሁኔታ ምርጫ ይካሄዳል መባሉን እንዴት ነው የምታየው? እኔን የሚታየኝ ባለፈው ሳምንት ውስጥ ከአማራ ክልል የሚመጣ መኪና አዲስ አበባ መግባት የለበትም ተብሎ ወጣቶች መንገድ ዘግተው አትገቡም በሚሉበት በምን አይነት መለኪያ ነው በዚህ ክልል ውስጥ እኔ የምፈልገውን ሰው ይመረጣል ብዬ የማስበው? በፍጹም ሊሆን አይችልም። በነጻነት የምትንቀሳቀሽበት ሀገር አይደለም። ከዚያ ብሔር ውጪ ከሆንሽ ነጻነት የለሽም። ዜጎችም በሁለት አይነት የሚከፍል ልዩ ዜጋና መጤ ዜጋ በምንባልበት ምርጫ ተካሄደ ዲሞክራሲ ይሰፍናል የሚል ቅዠት የለኝም። በፍጹም ሊሳካ የሚችል አይደለም። ብሔርተኞች አንድ ላይ መጥተው በበለጠ አደጋ የሚፈጥሩበት ምርጫ ነው የሚሆነው ብዬ ነው የማስበው። እንኳን ምርጫ ማካሄድ ህግ ማስከበር ይቻላል ወይ? በህግ የሚፈለጉ ሰዎች ወደ ክልላቸው ሄደው ከተደበቁ እኮ ማውጣት አይቻልም። በምን አይነት ዘዴ ነው ምርጫ የሚካሄደው? እንደዚህ አይነት ህግ ባለበት ምን አይነት ምርጫ እንደሚካሄድ አይገባኝም። የህግ የበላይነት ሲባል ዝም ብሎ አይደለም። መንግስት ህግ የማስፈጸም አቅም አለው ወይ የሚለውን ነው መታየት ያለበት።
ለውጡን በመደገፍ ትቆጫለ? በፍጹም ለምን እቆጫለሁ? ምክንያቱም ከማንም በቀረበ በኢትዮጵያ እስር ቤቶች ሲፈጸሙ የነበሩ ግፎች ከተጎጂዎቹ አንደበት ከተጎጂዎቹ ቤተሰቦች የተካፈልኩ ሰው ነኝ። ዛሬ እነዚያ ተጎጂዎች መፈታታቸውን ለእኔ ትልቅ ነገር ነው። በሌላ በኩል ይነስም ይብዛም በምፈልገው መልኩ ባይሆንም ዛሬ ሐሳብ መግለጽ የሚቻልበት ሚዲያዎች ተከፍተው እያየን ነው። ስለዚህ ለውጡን ብንገፋበትም አጠንክረነው ብንሄድም የተሻለ ነው። የተሻለ ሀገር የተሻለ ቦታ መድረስ ስንችል እንደዚያ ወደ ኋላ በመጎተታችን ከመቆጨት በስተቀር ለውጡን በመደገፌ ለአንድ ደቂቃም አልጸጸትም። አሁን በምታያቸው ነገሮች ወደ ተቃውሞ ልትገባ ትችላለህ እንዴ? በደንብ እንደ በፊቱ በየኤምባሲው አልጮህም። መደረግ ያለበትን ሰርቶ ማድረግ ነው ብዬ ነው የማምነው እንጂ መቃወሜም አይቀርም። በዚህ አይነት መቀጠል አንችልም እና በመሰባሰብ ስራ በመስራት በመደራጀት መብታችንን ማስከበር በሚለው በጣም አምናለሁ። በመጨረሻም አንድ ጥያቄ ልጠይቅ። የምትደግፈው የፖለቲካ ፓርቲ አለ? አሁንማ የት አለ? ቢኖር ኖሮ እኔስ መች እንደዚህ መከረኛ አይ ነበር። ችግሩ እኮ ያ ነው። ምንም እኮ ድምጻችን ሊያሰማልን የቻለ ኃይል ባለመኖሩ እኮ ነው የተበታተን ነው። ውድ የሰፈሬ ሚዲያ ተከታታዮቻችን፣ ለዛሬ ዘንላችሁ የመጣ ነው ፕሮግራማችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። እንደተለመደው በቀጣዩ ቪዲዮአችን እስከምንገናኝ ድረስ ሰላም ቆዩልን። ቻው። እስከመጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ ኮሜንት ጻፉ።